ለሀገር ሰላም እንደዚሁም ደግሞ ለአሁናዊ ችግሮች የሚበጁ የመፍትሄ ምክር ሀሳቦች የሚቀርቡበትና ለኢትዮጵያ ልዕልና የሙራን ሚና ዘላቂነት እንዲኖረው ለማስቻል ያለም ሀገራዊ የሙራሃን ምክክር መድረክ የፊታችን ሰኞ ዳር 26 እንደሚካሄድ ተጠቆመ የሙራሃን ምክክር መድረኩ ለኢትዮጵያ ልዕልና የሙራን ሚና በሚል መሪ ሀሳብ በኮተቤ ትምህርት ዩኒቨርሲቲ ና በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አዘጋጅነት ነው በአዲስ አበባ የሚካሄደው የኮተቤ ትምህርት ዩኒቨርሲቲ ፕሬዚዳንት ዶክተር መስቀል ጠና በሙርሃን ምክክር መድረኩ ከ3 በላይከሁኒርስ ሰዎች የተውጣጡ ምሁራንና እንደዚሁም ደግሞ ተመራማሪዎች እንደሚሳተፉበት ነው የገለጹት መድረክ ላይ ከ መቶ በላይ የሚሆኑ በተለያዩ ዩኒቨርሲቲዎች እና የምርምር ተቋማት እንዲሁም ሴክተር መስሪያ ቤቶች ያሉ ምሁራንና ተመራማሪዎች የሚሳተፉበት ይሆናል መድረኩ መድረኩ ለአንድ ቀን የሚቆይ ነው ነገር ግን ጥቂት ደቂቃዎችን ሀሳቦች ቀርበው ሰፊውን ጊዜ በነፃነት ምሁራን የሚመክሩበት ስለ ሀገራቸው የሚወያዩበት የሰሩትንና ያልሰሩትን በተሞክሮም አንስቶ ቀሪ ስራዎቻቸውንም ወስዶ የሚሄዱበት መድረክ ይሆናል ተብሎ ይጠበቃል ከመድረኩ የሚጠበቀው ውጤት ለኢትዮጵያ ልዕልና የምሁራን ሚና ዘላቂነት እንዲኖረው ማስቻለሁ ዶክተር ብርሃነ መስቀልጠና መድረኩ በአገር ግንባታ የምሁራን ሚና በዘላቂነት ለማስቀጠል መሰረት እንደሚሆንም ነው የጠቆሙት አሁንም ሆነ በቀጣይ የሀገራችንን መጠነ ሰፊ ችግሮች ለመፍታት በአገር ፍቅር ላይ የተመሰረተ ምሁራዊ እውቀት ጥበብና በአንድነት መንፈስ የተሳሰረ ትብብር ማድረግ ያስፈልጋል ስለሆነም ምሁራን መሻሻል ያለባቸውን የመንግስት አሰራሮችን በመጠቆም መልካም አስተዳደር እና ፍትህ እንዲሰፍን በምክንያታዊነት ላይ የተመሰረተ የአእምሮ እና የግንዛቤ ለውጥ እንዲመጣ ለድገትና ብልጽግና ምቹ ሁኔታ እንዲፈጠር ሰላምና ዲሞክራሲም እንዲዳብር ጊዜውም በተሻለ መስራት ይኖርብናል በሩክ ተስፋዬ እንደዘገበው የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ደረጅ ጀንግዳ በመድረኩ ለውይይት መነሻ የሚሆኑ ሀሳቦች በአቅራቢዎች እንደሚቀርቡ የገለጹ ሲሆን ከተሳታፊ ምሁራንም በምርምርና በምክንያታዊነት የተደገፉ ሀሳቦች ይንጸባረቃሉ ተብሎ እንደሚጠበቅም ነው የተናገሩት የሚመጡት ምሁራን ሀሳባቸውን እንዲናገሩ በነጻነት እኔም ይህን ማድረግ አለብን የሚል በአብዛኛው ደግሞ ከዚህ መድረክ ጥያቄዎችን አጨረን እንድንሄድ ነው የምንፈልገው እነዚህ ጥያቄዎች ደግሞ እንዴት አድርገን ነው የኔ ምን ድርሻ ልወጣ ለኢትዮጵያ ሰላም ምን ማድረግ ይኖርብናል እንደ ምሁራን በምርምር የተደገፉ ከዓለም አቀፍ ተሞክሮ በሌሎች ሀገሮች የሰሩ ለእኛ ሀገር ደግሞ ሊሰሩ የሚችሉ እንዴት አድርገን ወደ እኛ ሀገር እናመጣቸዋለን እንዴት አድርገን ጠረጴዛ ዙሪያ ልዩነት ቢኖርንም መነጋገር እንችላለን የሚለውን ሀሳብን ሰዎች በነፃነት እንዲገልጹና ቶለራንት ሆነን ማዳመጥን እንድንለምድም ማድረጊያ መድረክ ነው በዚህ መድረክ ላይ በሚቀርብበት ጊዜ ዘላቂነት እንዲኖረው አሁን እኛ በጋራ ለሁለት ሆነን ያዘጋጀነውን ሌሎች ዩኒቨርሲቲዎች ሌሎች የትምህርት ተቋማት ሌሎች የምርምር ተቋማትም እንደዚህ ተመሳሳይ የሆኑ ነገሮችን ብዙ ብዙ ችግሮች ስላሉብን እነዚህን ብዙ ችግሮች ብዙ ጊዜ ተነጋግረን ወደ ሚያግባባን ነገር የሚያስማሙን ነገሮች ላይ ለመምጣት እንዲቻል ዘላቂነት ይኖረዋል